እዚህ ጋር እንግዲህ ይሄን ደግሞ ከፈለግን ዌልካም ቱ ማይ ቻናል ማለት እንችላለን። ከዛ ልክ ይሄን ሳይዙን ቀንስ እናድርገው። ከዛ እዚህ ጋር ወደ ጎን እንለጥጠዋለን። እንደፈለገን ማድረግ እንችላለን። እናስተካክለዋለን። ከዛ እዚህ ጋር ጽሁፍ መቀየር ለምሳሌ ከፈለግን የቴክስቱን ጽሁፍ እዚህ ጋር ቴክስት ይላል። እቺኛዋን ፒክ እናደርግና ቀይ ተፈልግ ቀይ ለምሳሌ ያው ቀይ ይሆንልን ማለት ነው። ቦልድ ማድረግ ስንፈልግ እዚህ ጋር ቦልድ እንለዋለን። ኢታሊክ ማድረግ ከፈለግ እንግዲህ ፎንቱን እንደፈለግን ከስተማይዝ ማድረግ እንችላለን። እዚህ ጋር እንግዲህ የቴክስት ሳይዙ ነው 80 ብናደርገው ለምሳሌ ሊያንስ ይችላል 120 ምናምን እነዚህ ነገሮች እንደዚህ እንደፈለጋችሁት ማድረግ ትችላላችሁ። ከዛ እዚህ ጋር ክሊፕ የምትለው ዋጋ ስንመጣ ደግሞ ዱሬሽኑን በጣም ብዙ እንዲቆይ ማድረግ እንችላለን። ስፒዱን በጣም እንዲጨምር ማድረግ እንችላለን ማለት ነው። ስለዚህ እንደዚህ እያደረግን ማስተካከል እንችላለን ማለት ነው። ይህንን ካደረግን በኋላ ሌላ ትራንዚሽን ነው። ትራንዚሽን እንግዲህ እዚህ ጋር ነው። ትራንዚሽን ክሊክ እናደርጋለን። ትራንዚሽኖች እያንዳንዳቸውን ክሊክ ስናደርጋቸው እንዴት ትራንዚሽን ካንዱ ወደ አንዱ እንደሚተላለፍ ማጋጠሚያው ላይ ማለት ነው። ወይም ደግሞ ሁለቱ ቪዲዮዎች ጆይን የሚያደርጉበት ቦታ ማለት ነው ትራንዚሽን። እዚህ ጋር ክሊክ ስናደርገው ልክ እንደዚህ አይነት ነገር አለ። ብዙ አሉ። ወደታች እየወረዳችሁ እንደዚህ ማየት ትችላላችሁ። እነዚህ ሁሉ መጠቀም ትችላላችሁ ማለት ነው። ለምሳሌ እኛ ለማየት ያክል ይሄንን ክሊክ አድርግና ወስጄ መሀል እዚህ ከቆረጥኩት ቪዲዮ ከመሀል አድርገዋለሁ። ልክ አሁን እዚህ ጋር ትንሽ ሳብል አድርገው ይሄን አሁን ፕሌይ ብለው እዚህ ጋር እንግዲህ ያው የቪዲዮ አብሮ ስለሆነ ነው። እንግዲህ ይሄን ለምሳሌ ላጥፈው። ምንም የተቆራረጠ ነገር ስለሌለው ነው እንጂ ይሄው ትንሽ ይታወቃል። ስለዚህ እንደዚህ እያደረግን መቀየር እንችላለን ማለት ነው። ሌላ እንግዲህ በጣም ወሳኙ ግሪን ስክሪን ነው። ግሪን ስክሪኖችን ወይም ደግሞ ባክግራውንዳቸውን እንዴት ማጥፋት እንደምንችል ነው። እሱን ደግሞ እዚህ ጋር ከገባን በኋላ ፋይል ኢምፖርት እናደርጋለን ማለት ኢፌክቶችን ግሪን ስክሪን ኢፌክቶችን እናመጣለን። ከዛ አድ ፋይልስ ካልን በኋላ ለምሳሌ እኔ ለምሳሌ እነዚህ እንግዲህ ግሪን ስክሪን ኢፌክቶች ናቸው። ከዚህ በፊት ያወረዷቸው ናቸው። ለምሳሌ ይሄኛውን ክሊክ አድርጌ ኦፕን ልበለው። ከዛ እዚች ጋር አምጥቼ ድሮፕ አድርገዋለሁ። ሶሪ እዚህ ጋር ጎተት አድርገን ከላይ እናድርገዋለን። ከላይ ካደረግነው ነው እንጂ ከስር ካደረግነው በስር ነው የሚሆነው። ስለዚህ ይህን እንደዚህ ካደረግን በኋላ እንግዲህ ግሪን ስክሪን እንዲጠፋና ከስር ያለው እንዲወጣልን ከፈለግ ምን እናደርጋለን? እዚች ጋር ሴቲንግ ላይ እንመጣለን። ሴቲንግ ከመጣን በኋላ እዚች ጋር ክሮማ ኪ ትላለች። ክሮማ ኪ እንለዋለን። እዚህ ጋር እንግዲህ የስክሪፕቶ ምልክት ትመጣልናለች። እቺን ክሊክ ስናደርጋት ምናልባት ከሌለ አሁን ደግሞ ክሊክ ስናደርጋት ያው ይመጣልናል። ከዛ ፒክ እናደርገዋለን። ይሄን ከዛ ይጠፋል። ልክ እንደዚህ ስናደርገው ያው ሙሉ ጠፋልን ማለት ነው። አሁን ከስር ያለው ቪዲዮ ነው የሚታይ ከግሪን ስክሪን ውጭ ያለው ማለት ነው። ስለዚህ ይሄን አሁን ፕሌይ ብለው ያው እንደምታዩት እንግዲህ ኢፌክቱ ላይ የነበረው መጥቷል። እዚች ለምሳሌ እዚህ ግሪን ስክሪን ላይ የነበረች ናት። ያው ደውሏ ምልክት ሁሉ ይሄ እነዚህ ጽሁፎች ደግሞ መጀመሪያ ላይ የነበሩት ወይም ደግሞ ከስር ያሉት ቪዲዮ ነው ማለት ነው። ስለዚህ እንደዚህ እያደረግን ኢፌክቶችን መጠቀም እንችላለን ማለት ነው። ሌላ ኢንትሮ ለመስራት ነው። ኢንትሮ ለመስራት እዚህ ጋር ቴክስት ከገባን በኋላ ኢንትሮ ቪዲዮስ ይላል። እዚህ ከላይ ኢንትሮ ቪዲዮስ እንሄዳለን። እንግዲህ እነዚህን ዳውንሎድ ማድረግ ይጠበቅባችኋል። እኔ እንግዲህ 1 2 3 4 5 6 7 ብቻ ነው ዳውንሎድ ያደረኩ፣ ሌሎችን አላደረኳቸውም። ስለዚህ እናንተ ምንድነው እዚህ ጋር ክሊክ ታደርጉታላችሁ፣ ዳውንሎድ ትሉታላችሁ። አሁን እኔ ኢንተርኔት ስለሌለው ዳውንሎድ ብለው ምንም እንትን ስለሌለው ነው። ስለዚህ እነዚህ ሁሉ እንግዲህ ኢንትሮዎች ናቸው። እስከታች ድረስ እየመረጣችሁ እናንተ የምትፈልጉትን ዳውንሎድ ማድረግ ነው ማለት ነው። ለምሳሌ እኔ ዳውንሎድ ካደረኩት ለማየት ከፈለግን ለምሳሌ ይሄኛውን ክሊክ ላድርገው።
እንደዚህ አይነት ነገር ያለው ነው። ስለዚህ ይሄንን ማምጣት ከፈለኩ ቀጥታ ከፊት ለፊት ማድረግ ነው። ያው ልክ እንደዚህ ወተት አድርጌ ከፊት አደረኩት። ልክ እንደዚህ አደረኩ። ጽሁፎችን መቀየር የምንፈልጋቸው ስንደርስ እዚች ጋር ደብል ክሊክ ማድረግ ብቻ ነው ከኛ የሚጠበቀው። ሶሪ እዚች ጋር ክሊክ እናደርጋለን። ኤዲት ዚስ ኢንትሮ የሚል ነገር አለች፣ የስክሪፕቶ ምልክት ነገር ክሊክ እናደርጋታለን። ከዛ ክሊክ ካደረግናት በኋላ እዚች ጋር ክሊክ ስናደርግ ጽሁፍ ይመጣልናል። ከዛ ይሄን ዳብል ክሊክ ስናደርገው ጽሁፉን ኤዲት ማድረግ እንችላለን። ያው ይሄንን ለምሳሌ ማይ ዩቲዩብ ቻናል ያው እንዲያደረኩት። ከዛ ፎንቱን መቀየር እችላለሁ፣ ቦልድ ላድርገው። ይሄን ሳይዙን ከፈለኩ ማሳነስ ከፈለኩ ደግሞ መጨመር እችላለሁ። ይሄንን እንዲሁ ወደ ጎን እንደዚህ መለጠጥ እንችላለን። ከዛ ደግሞ ጽሁፎችን መቀየር ከፈለግን እንደዚህ እንቀይራለን። አውትላይን ወይም ደግሞ ልክ የቴክስቱ ቦርደር ተፈለግን ደግሞ እዚህ ላይ እናደርጋለን። ከለሩን ደግሞ ስንፈልግ እዚህ ጋር ነጭ እናደርገዋለን። እንዲህ ነገር ማድረግ እንችላለን። ስለዚህ ልክ እንደዚህ ካደረግን በኋላ ምንድነው የምንለው እዚህ ጋር አፕላይ ኤንድ ሪተርን የምትለዋን ክሊክ ስናደርጋት ወደ ነበረበት ወይም ደግሞ ቪዲዮ ወደ ተቀመጠበት ይመጣልናል ማለት ነው። ስለዚህ እቺን ሴቭ እንላታለን ማለት ነው። ይሄ እንግዲህ እኛ ላይብራሪ ላይ እንዲቀመጥልን ማለት ነው። ይሄ እንግዲህ ለያው እኛ ላይብራሪ ላይ ተቀመጠልን ማለት ነው። ካሁን በኋላ ስንጠቀም እንግዲህ ይሄንን ድራግ አድርገን መጠቀም እንችላለን። ኤዲቲንግ ስንሰራ ለምሳሌ ኢንትሮ የምንሰራ ከሆነ ይሄን ኢንትሮ ቀጥታ ድራግ አድርገን እዚህ ጋር ቁጭ እናድርጋለን። ከዛ በኋላ ቪዲዮአችንን ኢንሰርት እናደርጋለን ማለት ነው። ስለዚህ ይሄንን አድርገን ከጨረስን በኋላ እንግዲህ ሌላ ብዙ ፊቸሮች አሉት ይሄ ኤዲተር። ስቲከሮችን መጨመር ትችላላችሁ። ለምሳሌ አሮ የምትጠቀሙ ከሆነ እዚህ ጋር እቺን ትጠቀማላችሁ። ሳይዙን መቀነስ መጨመር እንደፈለጋችሁ ማንቀሳቀስ ትችላላችሁ። ይህን ሁሉ አድርገን ማስተካከል ኤዲት ማድረግ እንችላለን ማለት ነው። ይህን ከጨረስን በኋላ ኤክስፖርት እንለዋለን። እዚህ ታች ኤክስፖርት እንለዋለን። ኤክስፖርት ስንለው በኤምፒ4 በኤቪአይ እንዲሁም ደግሞ ኳሊቲውን ሃይ ማድረግ እንችላለን፣ ሃይስት ማድረግ እንችላለን። ጉድ ብንለው ሞር አሪፍ ነው። ሪዞሉሽኑ በ1920 በ1080 ነው። እንግዲህ ሳይዙን እንደምታዩት በጣም ትንሽ ነው። 12 ሜጋባይት እስከ 44 ሜጋባይት ባለው ነው ይላል። ይህ በአዶቢ ፕሪሚየር ፕሮ ቢሆን ኖሮ ግን እስከ 1 ጂቢ ሁሉ ሊደርስ ይችላል። 500 ምናምን ሜጋባይት ሊደርስ ይችላል ማለት። ስለዚህ ከዛ ጋር ሲነጻጸር በጣም ትንሽ ሳይዝ ነው ያለው ማለት ነው። ስለዚህ ብዙ አማራጮች አሉት። ኤቪአይ ለምሳሌ ለሞባይል ወይም ደግሞ በጣም እንስ ያለ ለምንፈልገው ከሆነ እዚህ ጋር ክሊክ እናድርገውና አዘር ብንለው ለምሳሌ በጣም ትንሽ አይነት ኳሊቲ ይኖረዋል ማለት ነው። ለምሳሌ እኔ ያው ለትል ስለምፈልገው ኮምፒውተር ጥሩ ኳሊቲ እንዲኖረው ስለፈለገው ኤምፒ4 አደርገዋለሁ። ከዛ ስታርት እንለዋለን። ስታርት ለዋለኝ ያው እንግዲህ ፍጥነቱ ራሱ በጣም አሪፍ የሚባል ነው ማለት ነው። ይሄ እንግዲህ ይሄ ቪዲዮ ኤዲተር ምንም አይነት ብዙ ራም አይጠይቅም፣ ብዙ ፕሮሰሰር አይጠይቅም። ነገር ግን ለምሳሌ አዶቢ ፕሪሚየር ፕሮ የምትጠቀሙ ከሆነ ብዙ ጊዜ ግራፊክስ ካርድ ቢኖረው ሞር ይመረጣል። ምክንያቱም ፕሮሰስ የሚያደርገው በጣም ትልቅ ሶፍትዌር ስለሆነ ማለት ነው። ስለዚህ ይሄ እንግዲህ እንደዚህ ቀላል ሶፍትዌር ነው ማለት ነው። ጨርሶልኛል። ሴቭ ሰክሰስፉሊ ነው የሚለኝ። ኦኬ ብለው አሁን ለምሳሌ አውትፑት ፎልደር ኦፕን አውትፑት ፎልደር ይላል። ኦኬ ብለዋለሁ። ኦኬ ስለው ያው እንግዲህ አሁን የተሰራው ቪዲዮ ይሄ ነው ማለት ነው። ዳብል ክሊክ ላድርገው። ይሄው ማይ ዩቲዩብ ቻናል ይላል። ይሄ ኢንትሮ ነው። ከዛ ቀጣይ እንዲህ አይነት ነገር አሁን እንግዲህ ኤዲት ያደረግነው ማለት ነው። በጣም አሪፍ ኤዲተር ነው። እኔ በጣም ተመችቶኛል። እናንተም እንግዲህ እንዲህ ቀላል ኤዲተር የምትፈልጉ ከሆነ ይሄን እንግዲህ ዳውንሎድ አድርጋችሁ መጠቀም ነው ማለት ነው። ጥያቄ ወይም ደግሞ እዚህ እንግዲህ እስካሁን ካወራኋቸው ያልገባችሁ ነገሮች ካሉ ከቪዲዮ ዲስክሪፕሽን ወይም ደግሞ ኮሜንት ቦክስ ላይ
ኮሜንት በኮሜንት ብትጠይቁኝ እኔ ለመልስ ዝግጁ ነኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ለእንደነዚህ አይነት ጠቃሚ ቪዲዮዎች ብቻ ሰብስክራይብ ማድረጋችሁ እንዳትረሱ። ቪዲዮን ከወደዳችሁ ደግሞ ላይክ ማድረግ አትርሱ። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ።